አዲስ አበባ የሀገራችን ኢትዮጵያ ዋና መዲና የዓለም አቀፍ ድርጅቶችና ኤምባሲዎች መቀመጫ ለዓለም ጥቁር ሕዝብ የነጻነት ምልክት መሆኗ ይታወቃል። ሆኖም ግን ባለፉት 3 አስርተ ዓመታት አዲስ አበባ በአገዛዝ ስር በመውደቋ ምክንያት ከላይ የተጠቀሰውን ተልዕኮ ለመፈጸም የሚያስችል ቁመና ሳይኖራት ቀርቷል። አዲስ አበባ በዘመነ ኢህአዲግና የኢህአዲግ ወራሽ በሆነው ብልጽግና ፓርቲ ለኗሪዎቿ እስር ቤት ሆናለች ማለት ይቻላል። አገዛዙ ተግባራዊ ይሆናል። አገዛዞቹ ተግባራዊ ባደረጉት ህገ መንግስትና ከህገ መንግስቱ የተቀዳው ቻርተር መዲናይቷን ራሷን ከቻለች ግዛት አውርዶ እጅ ከወርች በሚያስሩ ጨቋኝ ህግጋቶች በመጠርነፍ ኗሪውን ባለቤት አልባ አድርጎታል። አሁን ደግሞ ወደ ህዝብ አልባነት እየተሸጋገረች ነው ማለት ይቻላል። ሰሞኑን አገዛዙ ያወጣው በአዲስ አበባ ብቻ ተለይቶ የተተገበረው የንብረት ግብር ወይም ፕሮፐርቲ ታክስ አንዱ ማሳያ ነው። አዲስ ኮምፓስ ደርሷት በዝርዝር የተመለከተችው ይህ ባለ 8 ገጽ የንብረት ግብር መመሪያና የዳሰሳ ጥናት የገቢዎች ቢሮ የመሬት ተቋማት በሚልኩት የግብር ግምት መሰረት የቤት ግብሩ እንዲሰበሰብ መወሰኑን ይገልጻል። የቤት ግብር ምጣኔውን ለመወሰን የቤቱን ስፋት፣ አመታዊ ኪራዩንና የግብር ምጣኔውን በማባዛት እንደሚሰላ መመሪያ ያዛል። ይህንን ተከትሎም የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ሚያዚያ 5 ቀን 2015 ዓ.ም ምረት ለሚመለከታቸው የመስተዳድሩ አካላትና ክፍለ ከተሞች የቤት ግብር ማሻሻያ ተግባራዊ እንዲደረግ ስለማሳወቅ በሚል ርዕስ ደብዳቤ ተጽፎ በየወረዳው በግዳጅ እንዲተገበር ትዕዛዝ ተላልፏል። የአዲስ አበባ ከተማ ፋይናንስ ቢሮ ሚያዚያ 3 ቀን 2015 ዓ.ም ተመረተ የቤት ግብር ማሻሻያ ተግባራዊ እንዲደረግ ለአዲስ አበባ ከተማ መሬት ልማትና አስተዳደር ቢሮ፣ ለአዲስ አበባ ከተማ መሬት ይዞታ ምዝገባ ኤጀንሲና ለአዲስ አበባ ከተማ ገቢዎች ቢሮ ደብዳቤ ጻፈ ሲሆን ቢሮው ያስጠናው ጥናትና የጥናቱ ውጤት ውሳኔ ከክፍያ ሰንጠረዥ ጋር አያይዞ ልኳል። እዚህ ደብዳቤ ላይ ግብሩ እየተወሰነ እንዲሰበሰብ በከባድ ማስጠንቀቂያ ያዛል። አዲስ ኮምፓስ ያነጋገረቻቸውና ስማቸው እንዲጠቀስ ያልፈለጉ የከተማዋ ገቢዎች ባለስልጣን ከፍተኛ ኤክስፐርት እንደገለጹት ከሆነ መመሪያው የቤት ግብር ይበል እንጂ በተዘዋዋሪ መንገድ የተተገበረው የንብረት ግብር ወይንም ፕሮፐርቲ ታክስ ትልቁ ክፍል ነው። በፌደራልና በሁሉም ክልሎች ደረጃ የንብረት ግብር ገና ባልተተገበረበት ሁኔታ በአዲስ አበባ ብቻ ተለይቶ ህዝቡ ሳይመክርበት እንዲተገበር መደረጉ እጅግ እንዳሳዘናቸው ሳይጠቁም አላለፉም። ኤክስፐርቱ አያይዘው በዚህ ከፍተኛ የኑሮ ውድነት ባለበት ሁኔታ አስተዳደሩ የወጪ ብክነትን ለመቀነስ መትጋት ሲገባው ነዋሪዎችን በቤት ግብር ዋጋ ጭማሪ ማጨናነቅ ከጀርባው ሌላ ተልዕኮ መኖሩን አመላካች ነው ባይ ናቸው። በሌላ በኩል አዲስ ኮምፓስ ተዛዙራ ያነጋገረቻቸው የከተማው የቤት ግብር ከፋዮች ከፍተኛ ምሬታቸውን አሰምተዋል። ወዴት አቤት ሊባል እንደሚችል ማወቅ እንደተሳናቸውም ገልጸዋል። አንዲት ከመንግስት መስሪያ ቤት በጡረታ የተገለሉና ሁለት የሟች ልጃቸውን ልጆች እንደሚያሳድጉ የገለጹት እናት ለሚኖሩበት ባለ 72 ሜትር ካሬ ኮንዶሚኒየም ቤት ከ9000 ብር በላይ ክፈይ ተብያለሁ በማለት ምሬታቸውን ገልጸዋል። በአጠቃላይ መልኩ ከዚህ በግዳጅ እንዲተገበር ከተደረገ አዋጅ አንጻር በሶስት ደረጃ ሊቀርብ የሚችል ቅሬታ በመቅረብ ላይ ይገኛል። በመጀመሪያ ደረጃ እየተነሳ ያለው ይህ በግዳጅ እንዲተገበር የተጠየቀው የቤት ግብር መመሪያ ህገወጥ ነው የሚል ነው። ባስተውሎት በህጉ የተባሉ ግለሰብ በሪፖርተር ጋዜጣ እኔ ምለው አምድ ስር በግዳጅ እንዲተገበር የተጠየቀው የቤት ግብር ማሻሻያ ህጋዊ አይደለም በሚል ርዕስ ስር
ባሰፈረው መጣጥፍ መመሪያው ህገወጥ መሆኑን በማስረጃ አስደግፎ አቅርቧል። አስተውሎት የአዲስ አበባ ከተማ ፋይናንስ ቢሮ ጥናት ሲያደርግ ስለ አዲስ አበባ ከተማ የከተማ የቦታ መጠቀሚያ ኪራይና የቤት ግብር ለመክፈል የወጣውን ደንብ ቁጥር የህገ ክፍል ማስታወቂያ ቁጥር 36 ህዝባር 1968 ያነሳው አንዳች ነገር የለም በማለት ይገልጻል። የደንብ እስከዛሬም ድረስ እንዳልተሻረ እንዲሁም በሥራ ላይ ውሎ ሲተገበር የቆየውም ይኸው ደንብ ነው ይለናል። የከተማ ቦታ ኪራይና የቤት ግብር አዋጅ ቁጥር 80 ህዝባር 1968 ባልተሻረበት ሁኔታ ይህ የህግ ክፍል ማስታወቂያ ደንብ ቁጥር 36 ህዝባር 1968 ተሽሯል የሚል ግምት መውሰድ አይቻልም። ህግ በህግ ይሻራል ይሻሻላል እንጂ በግምትና በዝምታ አይሻርም። በመሆኑም የአዲስ አበባ ከተማ በህግ ክፍል ማስታወቂያ ያወጣው ደንብ በሌላ እኩልነት ባለውና በሚታወጅ ወይንም በነጋሪት ጋዜጣ ባልወጣ ደንብ በደብዳቤ ብቻ ተሽሮ በአስገዳጅነት እንዲተገበር ማድረግ ፍጹም ህገወጥ ተግባርና አሰራር ነው ይላል ማስተዋል የተባለው ጸሐፊ። ማስተዋል እንደገለጸው የአዲስ አበባ ገቢዎች ቢሮም ሆነ የአዲስ አበባ ከተማ ፋይናንስ ቢሮ ደንብን ሽሮ ወይንም በስራ ላይ ያለና ያልተሻረ ደንብን ወደ ጎን አድርጎ መመሪያ የማውጣት ስልጣን የለውም። እንኳንስ የአዲስ አበባ ከተማ አስተዳደር አንድ አካል የሆነ ቢሮ ሌሎች ከፍ ያሉ የመንግስት አካላትና የሚኒስትር መስሪያ ቤቶችም እንዲህ ያለ ከፍተኛ ውጤት ያለው መመሪያ ከማውጣታቸው በፊት የመመሪያው ህጋዊነት በኢፌድሪ የፍትህ ሚኒስቴር ሊፈተሽ ይገባው ነበር። አስተውሎት እንደሚለው የአዲስ አበባ ገቢዎች ቢሮ የጻፈው ደብዳቤ በደብዳቤ መሰረት እንዲፈጸም ለሚመለከታቸው አካላት በደብዳቤ ከማሳወቅ በዘለለ ያወጣሁት መመሪያ ወይም ሰርኩላር ነው አላለም በማለት ይገልጻል። ይህም በዝምታ የታለፈ ሳይሆን ቢሮው በስራ ላይ ያለና በነጋሪት ጋዜጣ የታወጀ ደንብ ሳይሻርና ሳይሻሻል ደንቡን የሚቃረን መመሪያ የማውጣት ስልጣን ስለሌለው ነው ይለናል ማስተዋል። የአዲስ አበባ ከተማ ገቢዎች ቢሮ በደብዳቤ አውጥቶ ለሚመለከታቸው አካላት የበተነውና እንዲፈጸም ያስጠነቀቀበት ደብዳቤ ላይ በአባሪነት የተመለከተው የግብር ማስከፈያ ሰንጠረዥ በአዋጅ ቁጥር 80 ህዝባር 1968 ላይ የተመለከቱት ሰንጠረዦች 1 2 እና 3 በእጅጉ የተለየ ነው። አዋጁም ሆነ የአዲስ አበባ ከተማ ያወጣው የህግ ክፍል ማስታወቂያ ቤቶችን ከተሰሩበት ግብአትና ቁስ ለይቶ በካሬ ሜትር ህጋዊ ኪራይ አልተመነም። የለያየው የከተማው የቦታ ደረጃ ብቻ ነው። ይህ ደግሞ አዋጅ ቁጥር 80 ህዝባር 1968 አንቀጽ 19 መመሪያ ለማውጣት ለማዘጋጃ ቤቶችና ለከተማው አስተዳደር ከሰጠው ስልጣን ያለፈ ነው። እዚህ ላይ ሊታወቅ የሚገባው ሌላ ፍሬ ነገር ቢኖር በአዋጁ አንቀጽ 19 መሰረት ደንብ የማውጣት ስልጣን ያላቸው የከተማ አስተዳደር አካላት ደንቡን ከማውጣታቸው በፊት የተባለውን ኪራይ ወይንም ግብር ሊሰበስቡ አይችሉም። ከዚህ በላይ በተራ ቁጥር 1 2 እና 3 ላይ በተገለጸው መሰረት ህጉን ተከትሎ የወጣ ደንብ ባለመኖሩም በአዲስ አበባ ከተማ ገቢዎች ቢሮ በተጻፈ ደብዳቤ ብቻም ግብር መሰብሰብ አይቻልም። ከዚህም በተጨማሪ የገቢዎች ቢሮ ያወጣው የቤት ግብር ማሻሻያ ደብዳቤ በአዋጅ ቁጥር 80 ህዝባር 1968 ላይና በህግ ክፍል ማስታወቂያ 36 ህዝባር 1968 ላይ ከወጣው እጅግ ከፍ ያለ ነው። የገቢዎች ቢሮ ያወጣው የቤት ግብር ህጋዊነት የለውም እንጂ ህጋዊ ነው ቢባል እንኳን የማስከፈያ ታሪፍ ማውጣት የሚችለው ህጉ ካስቀመጠው ሰንጠረዥ 1 2 እና 3 ላይ በተመለከተው ዝቅ አድርጎ እንጂ አተገባበርና የማስረጃ አሰባሰብ ስርዓቱም አዲስ አበባ ከተማ በሚገኙ ወረዳዎች ወጥ አሰራር ይጎለዋል። ካርታ የሌላቸውና በተለምዶ ሰነድ አልባ የሚባሉ ቤቶችን በተመለከተ አወዛጋቢ ጥያቄዎች እየተነሱ ይገኛሉ። የአዲስ አበባ ከተማ ገቢዎች ቢሮ ያወጣው የቤት ግብር ማሻሻያ ደብዳቤ ግብሩ እንዴት እንደሚሰላና ይህ እንዲፈጸም ለሚመለከታቸው አካላት ከማሳወቅ ውጪ በቤት ግብር ውሳኔ ላይ ቅር የተሰኘ ወገን ፍትህ የሚያገኝበት መንገድ
بآواج كتر سمانيا هزبار اسرازت اسل ساسمنت مسارت مونون سايقل سالفو تال يدقمو قبر كفايو يبيت بالبيت النت مبتون يميت ايك ابت منقدنا اكايد منندهونه يمي قلس وينم يمي اسايينو ولتنيا درجة ايتنسي اللو يه بزباجونا هقوتو هق عدي سببيوش يمكرو بتايدلم بعدي سببالي بيتشا تلييتو اندي فتسم تدرقنجي بانبرات يمتك امبت بهقا منغستو انكس عربالي يتدنقق يذيقوج مسارتاي مبتنو يمبت لكالكالنا لكدبي ميشلو دكمو هقا منغستون بمايك عرن ليلا هقنو هقا منغست هقن هق دقمو دمبن وينم يهق كفل ماستاوكان دمبن ويم يهق كفل ماستاوكان دقمو ممريان ويم ساركولارن ساركولار دقمو دبدابين تكتلي مطال يعدي سببا كبيوش بيرو يزعفو دبدابين يزي هقاوي السرار قلباج نوم يكتمابوتا كيراينا يبيت كبراواج كتر سمانيا هزبار اسرات اسل ساسمنت سانتو باللبتونيتانا ساي الشاشال وينم ساي كير هزب ساي النقاق قربتنا بارلاما ساي مكربت كزيبالاي بزرزرن ده تقلتو عند يأدي ساوا كتماس تدادر آكال بيتشا ممرياو تتو نواريو يمي قدد بيت إزاز ماستلالف هقابي عدلم لما هنم قلس اندهونو كقرب قزيو دي منقست ينبرت وينم ييزو تاقبر بليل عبابال بروبرتي تاكس ماسكفالي تجمرو بعدي سببا نام بعديس عبابيوش لاي بيتشانو بليلا يتين يوم يهجريتو كفل اندي التقبر على تدرقم بسوستنيا درجة ايتنسي اللو يه بزباجونا جاقوانيونك تقباراي مادرق مزازو نقلاي يكفيونال برقت يه يقبراينت ببركات تاقروش يتاوك ابيونم بيتيبيا تقباراي لمادرق يتنقر يالو متانيقن كاك مبلاينو يزرفو بالميوش ندميلوت بتقام كاديقو عقروش كارسين نز عصر بكفاده النتوست لمنورو ايتيوبياويان يمماي تشالنا يمماي موكر هنوال كسارة بتاج يافريكا عقروش كار سايكر بتقام زكة تنيونة ينفسو كفقبي باللبات ينورو الدنتو كميبقو عقو عمتبلاي بوهنبات بسارتاي في اللاغو توجن بكتو لما عموالات بالتشالبتنا يزيغوش نورو يادر اندى كاروت سر كل ودى مريت يهونا نورو بمي مروبات ايتيوبيا وست يتت عالي عالو ينبرت كبر كالتا السببت ود ايتو عدقين يانو منغست كفتن يهونا يغنزب چگر بينوربت منقوان يتلي ايو يغبي عماراج اوچن لما سفاتي تغال لنجي زيغوشن يدهنت يوت وست يبلت يمي عمسك عقلو الساني ياستلالفة زورياون قدل مادرق عالنبرة بتم كن اهونم جيزيو عرف دمنا كفتنيا مهابراوي مسكل كلنا كاوس لياسكتل يميشلون وساني منقست بيات اينو يميشالي مسلال باقول مكراساب هزبلاي چنات مابزات مززو يكفانوم كزيان سار كازيت انيا معازا محمد كنواريوش درسين يالتشون تجباج مرجا بمهابراوي درقزوا يميكتلون اسفر عالج كوندي من يملا يمينو روزيه غوش بتلي يبانك داتشون كفلو يالجرسو بيورو لبانك يميكفل ينبرت تاكس كفلو تابلوال بزي مكنيات بركات تاك مدكا موش زكتن ياغبي يالاتشو كنورو دنتو غار تدامرو وداد دبابي يوتاتشو يبيتا كريستيان رداتا يتا يكونو ينزيهم سووش يميكرش عماراج بيتو نمشت عنوال لدوش تبلو كتسرعو كونديمينيم دوش لفناك قلوبة مهنو كافتا انيا چنكت لاي ايو دكونو تلالج قازيت انيا معازا محمد